ከመጀመሪያ እስከ መጨረሻ ኢትዮጵያውያንን እግዚአብሔር ይባርክ። አሜን። ጌታቻችሁ አንስታችሁ ስለ ኢትዮጵያ ሀገር እንጸልያለን። አሜን። በጌታ በኢየሱስ ስም ዛሬ ጸልይኩ። አሜን። ስለ እያንዳንዱ ኢትዮጵያው ጸልይኩ። አሜን። በአገር ውስጥ ውጭም ያለ በዛ አመት መግቢያ በኢየሱስ ስም የእረፍት አመት ይሁን። አሜን። የሰላም አመት ይሁን። አሜን። የመረጋጋት አመት ይሁን። አሜን። ምርኮ የሚመለስበት አመት ነው። ማንኛውም የጠላት የመናፍስት አሰራርና አቀድ የፈረሰ ይሁን። አገሪቱ አትለምልም። ሰላም ያግኙ። በነገር ሁሉ የተባረኩ ይሁን። ይብዛላቸው። በኢየሱስ ስም ህዝቧና ከተማዋ ህዝቧና አገሩ ከፍ ይበሉ። ይብዛላቸው። በጌታ ይህ አመት ባረክ ነው። በኢየሱስ ስም የምስራች ይሰማ። ሻሎም።